እማንዳቲ አማ ትበል መጀመሪያስ ቤቱን يا اكثر قلب قول يا ليش اذا ليت عم بيعش بتعرف يالوني اني ملكنا قولي لفتن ادلم يمطاوت الفال الفال باتامنوم الفال بجدو ما اني የት ነሽ? እማ እማ ቆይ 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 እናቴ ምን ነው? እቤቱ ሰው ስንፈልግ እንዴት ነው? ይሄ ነው እኮ ትወና ማለት። እማ የት ነሽ? የት ነሽ እማ? ምንድን ነው? ፈልጋት ቼክ አርጊ በር ክፈቺ እዚጊ መነበብ አለበት ትወና መነበብ አለበት። አንቺ ነሽ ምጽፊው አንቺ ስጽፊው እኛ እናነባዋለን። ሙጭርጭር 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 አርጎ እንደመሄድ ነው። እማ አለሽ የት ነሽ? ምን ፈለገች አጣጭ አለየም ረጋበይ ሳገቢ ነው እማ ማልሹ። እሺ ደግ የራስሽ ሰዓት እኮ ነው። እማ እንዳቲ እማ ትበል መጀመሪያስ ቤቱን ይኸውልሽ እኔና ተረጋጊ ይኸውልሽ ቤቱን ይው ገና ሳታጪ ቢኖርስ እንዴ ልትሆኚ ነው? ይኸውልሽ ቀድመን የምንናገረው ነገር ነው ስገቢ እንደምታጫቸው ታቀያለሽ። ለዛ ነው እማ በፍራት እንዳሉ አስቢ ሳታጪ እንዴት ታጫለሽ? ስንት ክፍል ቤት ነው? አንድ ነው ይኸው ለፈለክሽው ተረጋጊ እሺ። ይኸውልሽ እኔ ለምን መሰለሽ እንድታልፊ ስለምፈልግ ብቻ ነው እንጂ እቺ መጣያ ሰበብ ትሆናለች እኔንም ትገላግኛለች። እዚያ አዳራሽ ውስጥ ገብተሽ አንድ ሰው የምትፈልጊ ከሆነ እሱ ጋር ቆመሽ ማየት ብቻ ይበቃል አይደል? የለም እንጂ እዚጋም አንፈልግም። ተረጋግተሽ ስሪው እሺ እናቴ። አሁን አንድ ሰው ይቀደምና ተረጋግተሽ ነው እሺ? አይዞሽ አሌክስ ይሁሉ የነገረሽ እንድትወድቂ ስላልፈለገ ነው እሺ? በሌላ አትዩ ተረጋጊ። እኔ ምልሽ ማርታ የለችም እንዴ? ፈልጊያት ነበር አንድ ጉዳይ ነበርን ከሷ ጋር ወጣች ጠብቃታለሁ ባይሆን አው የተማረ ሰው እንደዚህ ነው ስልኩ ቁጥሯል በይቶሎ በይ። አረ ግድ የለሽ ማማይ የሷም ከሌለ ባለቤቷንም ቢሆን አምጪው። እንሽ ማይ ማን ስምሽ ማናልሽ? ዮርድዬ ኒና ማ እነተን ዶች ልጅ ባሌላትም እንዴ ታመን አረገዘች ታዲያ? ማ ማ እች መጨረሻ ላይ ጠራሻት ስማ ማ ምንጢ አናት በይዝምዝምዝምብናት ዋጭ ዋጭ ያኔ ወርና ያኔ ወርና ወይ ያኔ ወርና ወይ ዛሬውን ወይ ዛሬውን ወይ ዛሬውን ዘራ አውጣለ ዘራ አውጣለ ዛሬውን ወይ ዛሬውን ወይ አይዬ ዋጫ ዋጫ ዘ ወይ ዛሬውን ልግባማ ቤት ልግባ አንቺ ቁጥሯል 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 ወይ ዛሬውን ምላርከው ደም ምላርከው የለሽም ለሰጭኝ አትችም አንቺ ኩከኒ አመኔ ከየትም በየም ቢሆን አገኘዋለሁ ቁጥሯን። አው ከየትም በየም ቢሆን እንዲዮ እንዲዮ ቆንጆ ነው
እንግዲህ አብረሽ እንድትቆይ ነው የምፈልገው እኔ አብረሽን ስትቆይ መጠነኛ ጉዳዮች ብቻ ቢነገሩሽ ጥሩ ነገሮች እንደምትሰሪ ያስታውቃል ለያንዳንዱ ለምትያቸው ለምታወሪያቸው ስሜቶች እየመጠኑ መስጠት ላይ ትንሽ ችግሮች አያለኝ ፊትሽ ላይ የሚነበበው አንድ አይነት ስሜት ይሆንና ተናደሽ ስትመለሺ በፍጥነት ትመለሻለሽ እነዚህ በቀላሉ ሊስተካከሉ የሚችሉ ነገሮች ናቸው በኔ ስሜት ስለዚህ ብታልፊ ላለው ነው በቀጥታ እስ ሻሽ ነው ልክ በጣም ቆንጆ ልጅሽ ጥቁር ሰው መልክ ፈጃል ይባላል ኒያል መልክ ፈጅተሽ እዚህ ቁንጅና ላይ እንደደረሽ አላውቅም ከባድ ነው ተጫውተሽው ባይዘው ካራክተሩ ስሜት የለው ካራክተሯ ያን ያህል የኖረችው የተሰቃየችው እውነት የለም ግን ሲምፕሊ ጉዳይ ልታስፈጽም የመጣች አንድ ሴትዮ ኮንሰንትሬሽንሽ እንዴት እንደሚያብር ፒሶ የሆነ ማል ማለቆች አንጆ ፒሶች አሉሽ ከመዚ ከመውጣት ከመግባት ጋር የተበላሹ የፈረሱ ነገሮች እንዳለ ሁሉ ፍጽ እንዳል ተረፈ በዚህ ደረጃ እኔም ቀጥታ ብታልፍ ባይኔ ራሱ የአክተር ፕሬዘንስ አለሽ ልክ ስትገቢ አክተር ነሽ የአክተር ቀልብ ቆል ያለሽ እዛ ላይ ታምሪያለሽ ብታልፍ ብያለሁ እኔ መልክና ቆሌ ልፈትን አይደለም የመጣሁት እኔ ናት እንዴት እንደምታምሪ ልነግርሽ አልችልም እ ካራክተሯን የተረዳሽበት መንገድ ልጅቷ በደንብ ነው የታየችኝ እዚህ ጋር ያለችው ልጅ ያንቺ ባህልሽ በቃ እዚህ የሌለው ማለት ነው በደንብ ገብቶሻል ለዛ አለሽ አስር ውስጥ አንቺ ከሌለሽ እኛ እዚህ ምን እንሰራለን ዜርስትሽ ይበቃል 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 አንቺን ሊያሳይ የሚችል ነገር አይደለም የመረጥሽው ከባድ ነገር ነው ምጥ ነው እሺ ከዛ ወዴት ይሄዳል ነው ወዴት ይሄዳል ጀመረሽ ይሄንኑ ነው እየደጋገምን የምናየው ማለት ነው የሆነ ስቃይ ነገር የሚፈልገው የተለያዩ ስሜቶችን አሳይቶ ብቃቱን ማረጋገጥ ነው አልጨረስኩ ዘምጂ የተለያየ እንዴት ነበር እስክትወልጂ ድረስ አይሆንማ አይሆንም ቆንጆ ነገር ተለማምደሽ ነይ እሺ እናመሰግናለን አረባኬ ሌላ የለህም ሌላ የለህም ወይ በታምንም ባታምንም ወዳጄ ህይወት እንደዚህ ናት እሺ ህይወት ማለት ጆሮ ናት ወዳጄ ለእያንዳንዱ እንቁላሏን ስትጥል ለእያንዳንዱ ደግሞ ኩሷን መጣሏ እግጥል አረ ፍሬንዴ በእናትሽ በአላ በአላ እንደ በአላ ልለምን እንደ በአላ ልለምን ቆይ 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 ይሄ አሳልፍ ይሄ ሰፈር ቀልድ ቀልዱም የተመሰረተው የሆነን ቋንቋ በማጣመም የሚቀለድ ቀልድ አክተር ነው የሚፈልገው ቀልድ አይደለም የሚፈልገው አክቲንግ ታሳየን እንደሆነ አክቲንግ አሳየን በተረፈ ቋንቋ መሰረት ያደረጉ ቀልዶችን ለማየት አልተቀመጠም ያው አክቲንግ አሳየን በራስ በለው ከፈለክ ስሜት ካለው የሚያዋጣ ነገር ካለ አይ በቃ ይሄው በራስ ማጥሞከራው ድኑ በራስ ይበለው ይበለጣ ነው የሚባለው ከተማራዳርኩ ዓለም ዶሮናት ወዳጄ ለያንዳንዱ ሰው ኩሷን ስትጥል ላንዱ እንቁላሏን ትሰጣለች በቃ ህይወት እንደዚህ ዝም ብለ አጨቅጨቀኝ በእናተ ስለ ገብርኤል ስለ ማርያም ነው ምለ 10 ብር ስጠኝ ያራዳልች
ታም ይከርታ ያ አይ በእኔ ይከርታ ግን ደሞ አንተ ፍላጎት የለህ ፍላጎት አለ የው የውነት ነው በል ስለጨነቀኝ ነው የምትገራ ለምን አቋረጥከው ካልፈለክ ደሞ ግዳጅ የለውም ማስቸገርም አይ የተሻለ ነገር ያያየውብህ ነበር አይቻልም ካልከው ላይ ጥሩ ነገር ያያየውብህ ነበር እንደምትችል ያያየው ነበር ግን አሁንም አልችልም እባካችሁ አባሩኝ ይያልክ ነው ምትለም ነው ለበለው እዚ እኔ ቆንዳላ ሳፍር ስለምፈልግ ቴድሮስ ምንድን ነው ቸገረ ንገረኝ አሁን ባለፈው የነገርነ ነገር ምናልባት ሰብሮ ከሆነ አላውቅ ኖ ለከ ከሆነ አሁን ተናንተና ስንት ስንል ይሄን ነው ልጠይቀኝ ነበር እንዴት ነው መውጣት የሚቻለው አዩ አሁን ራስን ሆነ ስታወራ እንደዚህ ለከ ተወናው ላይ ስትገባ ለምን ድምጽህ እንደምትቀይረው ህይወት እንደዚህ ናት ላንዳንዶቹ እንቁላል ላንዳንዶቹ ምናምን ትሰጣለች ለምን ታረጋዋለ ድምጽ ህይወት እንዲህ ናት ምናምን ብትለኝ ምን ችግር አለ ስታወራ እኮ ለከ ነው እንደዚህ አሁን ዳወራው አሳልፈን ጉድህ ነው ምናፈለው አሳለፈነ ጉድ እንዳይፈላ ይወላችሁ አሁን ለሌሎቻችሁም ትምርት እንዲሆን ነው ልውደቅ ሁሉ ይያለ ትችላለ ይያልነ ነው የሚችል ሰው ለእንታገላለን የማይችል ሰው ደግሞ ሊሂድ ሲለን ደስ ነበርም ይለን እየቻልክ ራስን አታልፈስፍሰው ምን አይነት ነው ካራክተሩ ንገሪ እንት ነው ማለት ከዚህ በፊት ብር የሚያቀሰው አሁን ግን 10 ብር የሚባል ነገር ብቻ አመሮ ውስጥ ተቀርጾበት የቀረሰው ነውና ሰዎችን 10 ብር ብቻ የሚቀበል ስለዚህ ስነ ልቦና ችግር አለበት አዎ በቃ እሱን አሳየን ይሄው እንደዚህ እንደምታወራው አርከ አለም ደሮናት ላንተ ኩሷን ስትሰጥ ለሌላው ደግሞ እንቁላላውን ትጠላለች ለምን እንደሚሄድብኝ አገባኝ ፍጽ በቃ አልሄዳለ እኔ አልፋል ባታምነውም አልፋል በግድ ሆነ ማለት እኔ አረ እው እኔ እው ይሄንን እንዲውስጥ ያሰራውን ነገር ፈታቶ የሚገርም ልጅ ማድረግ ነው የኔ ዓላማ እየታየኛለኝ ያለውን ነገር አታጥፋው ነው ይያልኩ ያለሁት ጓደኞቼም የሚሉት ይሄን ነው ይሄን መሽቷል እኮ አይደል ይሄን ያህል ሰዓት አንፈጅብም የአክተር ፐርሰናሊቲ ያደለ ኦሬዲ አንተ ጀጃርገ አዋቂ ሆነ ጨርሰ ይሄልክ ነው ያልክ አይደለም ብለ ነው እኛ ካላለፍክ አንተ ደሞ አይ ይሄ ብቁ አይደለም ትሎ ማነኝ ነው ምትል አክተር መሆን ነው የምትፈልገው አይደል በቃ ስራ አርፈ አንተ ጀጅመንት ውስጥ ገብተህ ልክ ነው ልክ አይደል ነገ ዳይሬክተር ይሰጣል ነገር ምን ልታረገው እኔ ይሄድ ባይኔ ከነዚሁ ፕራይዱ ይሄ ፕራይዱ የትም አያደርስ ለወደፊቱ ትልቅ አክተር ሆነ እንደምናገኝ ተስፋ አረጋለሁ ያም ይሆነው ግን ቀድመ ዳይሬክተር በመሆን አይደል ተዋናይ የሚታዘዘውን ተቀብሎ ሰምቶ ተግባራዊ ያደርጋል አንተ ላለማድረግ ትከራከራለህ በጣም ያስደነገጠኝ አሁን እንዳታልፍ መፈልግበት ምክንያት ዳይሬክት ለመደረግ ዝግጁ አይደለ ነገ በቡድን ነው የምንሰራ ነገ እኔ ምነግርህን ማትቀበል ከሆነ አልሰማም ምትለኝ ከሆነ ለምንድን ነው ማሳልፍ ስለዚህ ማይው ደቅበላለች የኔም ስሜት ይውደቅ የሚል ነው ስለዚህ በሁለት ሰው ድምጽ ወድቃል